እሺ በቀጣይ የምናገኘው ወርክ ሂት ኤንድ ዘ ፈርስት ሎ ኦፍ ቴርሞዳይናሚክስ። በአጠቃላይ ፈርስት ሎ ኦፍ ቴርሞዳይናሚክስ የሚያወራው ዲስክራይብ ዘ ኮንዘርቬሽን ኦፍ ኢነርጂ ኦር ኢት ኢዝ ኦል አባውት ዘ ሪሌሽንሺፕ ቢትዊን ኢንተርናል ኢነርጂ ወርክ ኤንድ ሂት። ዘ ፈርስት ሎ ኦፍ ቴርሞዳይናሚክስ ስቴትስ ዛት ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢዝ ኢኳል ቱ ዘ ሰም ኦፍ ዘ ኢነርጂ ኢንተሪንግ ዘ ሲስተም ስሩ ሂቲንግ ኤንድ ዘ ወርክ ደን ኦን ዘ ሲስተም። ዘ ኢንክሪዝ ኢን ኢንተርናል ኢነርጂን ቼንጅን ዩ እንለዋል። ቼንጅ ማለት መለወጥ ነው አይደል? ሶ የሚለወጠው ምን ሲያደርግ ነው? ወይ ሲጨምር ነው ወይ ሲቀንስ? ሶ ሲስተማችን ኢነርጂው እንዲጨምር ስለምንፈልግ ኢንክሪዝ የተባለው ለዛ ነው። ኢንክሪዝ ከሆነ ፖዘቲቭ ይሆናል፣ ዲክሪዝ ከሆነ ኔጌቲቭ ስለሚሆን ሲስተማችን ደግሞ አወር ሜን ኮንሰርን ኦር አወር ሜን ኢንተረስት ስለሆነ ነው ኢንክሪዝ ብለን ኮንሲደር ያደረግን። ሶ ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ቼንጅ ኢን ዩ ኢኳልስ ቱ ዘ ኢነርጂ ኢንተሪንግ ዘ ሲስተም ስሩ ሂቲንግ። ያ ስሩ ሂቲንግ ከሆነ ኪው እንለዋል። ኢነርጂ ባይ ሂቲንግ በማሞቅ የሚጨምረው ኢነርጂ ቼንጂንግ ይዋል ነው ፕላስ ዘ ወርክ ደን ኦን ዘ ሲስተም ቼንጂንግ ደብሊው ዘ ወርክ ደን ኦን ዘ ሲስተም ኦን ዘ ሲስተም። እያንዳንዱ ነገር እናያለን። ፖዘቲቭ ኔጌቲቭ የሚሆኑት መሽን የሚሉትን በደንብ ዲቴይል እናያለን። አሁን ግን በአጠቃላይ አሁን ያለውን ስቴት ያደረጉ ነው በፎርሙላ ስናስቀምጠው ይህን ይመስላል። ይሄ ማለት ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢኳልስ ቱ ዘ ኢነርጂ ኢንተሪንግ ዘ ሲስተም ስሩ ሂቲንግ ፕላስ ዘ ወርክ ደን ኦን ዘ ሲስተም። ያው ሴት ስናደርገው በፎርሙላ ስናስቀምጠው ይህን ይመስላል። ፓርቲኩላር አቴንሽን መስት ቢ ፔድ ቱ ዘ ሳይን ኦፍ ኢች ኳንቲቲ። ሳይናቸው ኔጌቲቭ ኦር ፖዘቲቭ የሚሆኑት መሽን የሚሉት ፓርቲኩላር አቴንሽን መሰጠት አለባቸው። እሱን ዲቴይል እናያለን። ከዚህ ጋር በተያያዘ የተወሰኑ ሴናሪዎችን ኮንሲደር እናርግ ኦር ዲስከስ እናርግ። አንደኛው ኮንስታንት ቮሊዩም፣ ሲስተማችን ቮሊዩሙ ሳይለወጥ ሲቀር ምን ይባላል? አይዞ ቮሊዮሜትሪክ ፕሮሰስ፣ አይሶ ቮሊዮሜትሪክ ፕሮሰስ ወይም አይዞ ኮሪክ ፕሮሰስ እንለዋለን። እዚህ ጋር ቮሊዩም ቼንጅ አያደርግም ማለት ዛት ሚንስ ኖ ወርክ ኢዝ ደን ኦን ኦር ባይ ዘ ሲስተም። ቼንጅ ቮሊዩም ከሌለ ወርክ ደን የለም። ቢኮዝ ወርክ ደን ማለት ያው እዚህ ጋር ለምሳሌ ሲሊንደር ቢኖረን እዚህ ጋር ደግሞ ፒስተን አለ። ዘን ኤክስፓንሽን ኦፍ አሞኒያ ጋዝ ኢን ሲሊንደር፣ ሲሊንደር ውስጥ ያለው አሞኒያ ጋዝ ኤክስፓንድ ሲያደርግ ማለት ነው። እሺ አሁን ኤክስፓንድ ሲያደርግ ፎርስ አፕላይ ያደርግበታል እዚህ ፒስተኑ ላይ። ፒስተኑ እዚህ ጋር ከነበረበት ፖዚሽን ወደዚህ መጣ። ሶ ምን ያክል ዲስታንስ መጥቷል? ቼንጅ ኢን ኤክስ ያክል ዲስታንስ ሙቭ አድርጓል። ፎርስ ካለ ዲስታንስ ካለ ምን አለ? ወርክ ደን። ሶ ወርክ ደን ኢኳልስ ቱ ፎርስ ታይምስ ቼንጅ ኢን ኤክስ ማለት እንችላለን። እሺ ሌላ የምናውቀው ምንድን ነው? ፕሬዠር ማለት ፕሬዠር ኢኳልስ ቱ ፎርስ ኦቨር ኤሪያ። ፎርስ ኦቨር ኤሪያ አይደል? ፎርስ ኤሪያ ማለት አፕላይ የሚደረግበት ኤሪያው፣ ኤሪያችን ይሄኛው ነው። በዚህኛው ሳይድ አሁን ስለማይታይ ነው በዚህ በኩል ያለው ሳይድ። አሁን በዚህ በኩል ሆነን ስናየው ይሄኛው ሲሊንደር ከሆነ ይሄን ስናዞረው እንደዚህ አይነት ክብ ቅርጽ እናገኛለን። ይሄኛው ኤሪያ ማለት ነው ፎርስ ኦቨር ኤሪያ። from this equation ፎርስ ማለት ኤሪያን እዚህ ጋር መጣት እንችላለን። so ፎርስ ማለት ፎርስ ኢኳልስ ቱ ፕሬዠር ታይምስ ኤሪያ ይሆናል። ፕሬዠር ታይምስ ኤሪያ ይሄኛውን ፎርስ ይሄን ፎርስ እዚህ ኢኳሽን ውስጥ እንክታሰው ለዚህኛው ኤፍ እንጠቀም። so work equals to pressure times area times change in x change in x change in x አቹ ማለት ከዚህ እስከዚህ ያለችው change አለች የዚህኛው area የዚህ የፒስተኑ area አለ። so area times change in x or area times በሄደበት ያክል ርቀት እና ባዘው እናገኛለን volume። so work done equals to pressure times እቺ ምን ትሆናለች? change in volume እዚህ ጋር ነበረ ወደዚህ መጣ። ስለዚህ ቮሊዩሙ ጨምሮ ቼንጅ ያደረገበት ቮሊዩም ሰው ቼንጅ ኢን ቮሊዩም እናገኛለን ማለት ነው ወርክ ደን። አሁን ሜን ኮንሰርናችን ሲስተሙ ነው። አሁን የኛው ሲስተም ይሄ ማለት አካባቢውን ሰራውንዲንግ ሆኖ አይደል ኢንቫይሮንመንቱ ላይ ወርክ እየሰራ ነው ቢኮዝ ቮሊዩሙ እየጨመረ ስለሆነ። አሁን ቮሊዩም ጨምሮ ሰራውንዲንጉ ላይ ምን ሲሰራ? ወርክ ሲሰራ ኢነርጂ ይቀንሳል ሲስተሙ ቢኮዝ ወርክ ሰርቷል ኦር ኢነርጂ ሉዝ አድርጓል። ምክንያቱም ከዚህ ወደዚህ ለማምጣት ይሄኛው ሲሊንደር ኤክስፓንሽን ኦፍ አሞኒያ ጋዝ ኤክስፓንድ ሲያደርግ ኢነርጂ ሉዝ አድርጓል። ስለዚህ ኢነርጂ ይወጣብናል ከሲስተሙ ወደ ሰራውንዲንጉ ይወጣብን። ስለዚህ እሱን ለማሳየት ኢነርጂ ሉዝ ያደርግን ለማሳየት መሆኑን ኔጌቲቭ እናደርጋለን ቢኮዝ ዋናው ኮንሰርናችን ሲስተሙ ስለሆነ ሲስተሙ ሉዝ ያደረገ መሆኑን እናሳይበት። በሌላ አነጋገር ማለት ይሄኛውን ኮምፕረስ ብናረጋው እቺ ኔጌቲቭ ስቲል እንዳለች ነች ምን ይሆናል? ቼንጂንግ ቮሊዩማችን ሲቀንስ ኔጌቲቭ ይሆናል። ከዛ ኔጌቲቭ በኔጌቲቭ ፖዘቲቭ ይሆናል። ሲስተሙ ላይ ወርክ ተሰርቷል። ያ ማለት ኢነርጂ ጨምሯል ማለት ነው። ጋዙን ኮምፕረስ እናደርገው ምን ይሆናል? ካይኔቲክ ኢነርጂ ይጨምራል። ሶ ቼንጅ ኢን ደብሊው ያችን ፖዘቲቭ ይሆናል ማለት ነው።
constant volume ሲሆን isochoric process ያለው ማለት ነው or isovolumetric process ሲሆን there is no change in work work አይሰራም because work ማለት አሁን በሰራ ነው መሰረት minus p times change in volume ብላ change in volume የለም work ከሌለ change in volume volume change ያደርግ so ፎርሙላችን the internal energy or change in internal energy of the system equals to change in internal energy through heating በሂቲንግ ብቻ ይሆናል ማለት ይሄ ማለት any change in energy is the result of heat transfer in or out of the system heat ሲስተሙን በማሞቅ ወይም ሲስተሙን በማቀዝቀዝ change ይኖራል so sun energy ነው እዚህ ጋር change in internal energy ይሄ change in internal energy equals to the mass times specific heat capacity times change in temperature አርጋ ማስቀመጥ እንችላለን እና ያለው ወደፊት ዲቴል እሺ ሁለተኛው ደግሞ constant temperature constant temperature ማለት isothermal process temperature change ሳያደርግ ሲቀር so የሲስተማችን or በአጠቃላይ focus ያደረግነው system temperature change ያደርግ ማለት there is no change in internal energy of the system internal energy በአጠቃላይ 0 ይሆናል እሺ internal energy ምን ብለን ነበር change in internal energy equals to the energy entering to the system through heating plus the work done on the system change in w ብለናል እነዚህ በአጠቃላይ እቺ 0 ስለሆነች equals to 0 ሆነ so change in q equals to change in w minus minus change in w ይሆናል ማለት ነው ሶስተኛው ደግሞ no heat transfer ሳይኖር ሲቀር ሶስተኛው ኮንዲሽናችን adiabatic process ይሆን ማለት adiabatic ማለት there is no heat transfer there is no heat transfer ካለን change in q heat add አይደረግም ወይ ሉዝ የለም ማለት ነው so change in q ዋችን 0 ይሆናል change in q 0 ከሆነ ፎርሙላችን ምን ይሆናል change in internal energy of the system equals to ምን ይሆናል change in work done work done መካይነ ብቻ የሚኖር ኢነርጂ ይኖረናል ማለት ነው ሶስተኛ ይሄ ነው በዚህ ኬዝ ኢንተርናል ኢነርጂ ኢዝ ዩዝድ ኤክስክሉዚቭሊ ፎር ወርክ ይሄ በአጠቃላይ ኢንተርናል ኢነርጂ ይጨምር ኦር ሊቀንስ የሚችለው በወርክ አማካኝነት ነው አራተኛው ደግሞ ቼንጂንግ ኪው በሂትም በወርክ ደንም አማካኝነት ምንም አይነት ኢነርጂ ካላገኘን ኦር ካላጣን that means no heat transfer no work done heat transfer የለም work done የለም በዚህ ኬዝ ምን ይሆናል change in w equals to change in q plus change in w ነበር ያልነው no heat transfer ካለ 0 ነው no work done ከሆነ 0 so change in internal energy of the system equals to አጠቃላይ 0 ይሆናል there is no change in internal energy እንደዚህ አይነት ሲስተም ይባላል isolated system this must be an isolated system on universe እንደዛ isolated internal energy አይጨምርም አይቀንስም ስለዚህ ለኮንስታንት ቴምፕሬቸር እና ለኖ ሂት ትራንስፈር ለሚለው በስህልን increase in internal energy of the system is zero ብለናል when the system temperature is constant temperature constant ሲሆን ማለት እሱ compressing the air in a bicycle pump slowly bicycle pump ውስጥ ያለውን አየር ቀስ እያልን ኮምፕረስ እናደርገው ምን ይኖረናል ቀስ እያልን ኮምፕረስ ካደረግነው ውስጥ ያለው ጋዝ ቴምፕሬቸሩ ይጨምራል በትኛ ኮምፕረስ እናደርገው ቀስ እያልን so ሙቀት እየጨመረ ከሆነ ይሄ በአጠቃላይ ሜታል ነው ሜታሉ እየሞቀ ይመጣል because ውስጥ ያለው ጋዝ እየሞቀ ስለሚሄድ ስለዚህ ቀስ ይያልን ከሆነ ውስጡ ካለው ጋዝና በሰራውንዲንጉ መካከል ብረት አለ ብረት ደግሞ ምን ያስተላልፋል ሙቀት ያስተላልፋል so ሙቀት ሉዝ ያረገን ቀስ ይያልን ኮምፕረስ እናደርገው ከሆነ የጋዙ ሙቀት እየጨመረ ነው at the same time ቀስ ይያልን ስለሆነ heat transfer ይኖረናል ሰዓት ይኖረናል ማለት ነው heat ከውስጥ ወደ ውጭ ለመውጣት so በዚህ ኬዝ constant temperature ሲሆን where there is no change in internal energy of the system ሲኖር እንደ ምሳሌ ሊኖር ይችላል compressing the air in a bicycle pump slowly ቀስ ይያልን ኮምፕረስ እናደርገው እሺ ሌላኛው ደግሞ no heat transfer ሳይኖር or adiabatic process ያለው ማለት ነው አሁን ለሱ ደግሞ example ሊሆን የሚችለው compressing the air in a bicycle pump rapidly በፍጥነት ኮምፕረስ እናደርገው በፍጥነት ኮምፕረስ ካደረግነው ውስጥ ያለው ጋዝ ኢነርጂው ይጨምራል ኦር ቴምፕሬቸሩ ይጨምራል ግን በፍጥነት ስለሆነ ወደ ውጭ ሂት ትራንስፈር አይኖርም ለምን በፍጥነት ነው ኮምፕረስ ያደረግነው ስለዚህ ሙቀት ከውስጥ ወደ ውጭ ለመውጣት ኮምፕረስ ካደረግነው ጋዝ ሙቀት ሲጨምር ወደ ውጭ ለመውጣት ጊዜ ይፈልጋል ግን በፍጥነት ከሆነ ጊዜ እናሳጣዋለን ኦር ጊዜ ስለሚፈልግ ሂት ትራንስፈር አይኖርም ማለት ለሱ አሁን ለዚህ ኤግዛምፕል ኖ ሂት ትራንስፈር ለሚለው ኤግዛምፕል የሚሆነው ኮምፕረሲንግ ዘ ኤር ኢን አ ባይስክል ፓምፕ ራፒድሊ በፍጥነት ኮምፕረስ እናደርገው example መሆን ይችላል ማለት ነው ሌላ ደግሞ ቀድም define ስናደርግ the first law of thermodynamics state ስናደርግ particular attention must be paid
ቱ ዘ ሳይን ኦፍ ኢች ኳንቲቲ ለእያንዳንዱ ኳንቲቲ ሳይናቸው ፖዘቲቭ ነው ኔጌቲቭ ነው የሚሉትን በደንብ ማወቅ አለብን። ፕላስ ደግሞ ኦል አር ሜጀር ኢን ጁል በጁል ነው። ኢነርጂ ከሆነ በጁል ነው የሚለካው። አንደኛ በጁል ነው የሚለካው፣ ሌላኛው ደግሞ ሳይናቸውን መጠንቀቅ መቻል አለብን። እሱን ሳይናቸው ፖዘቲቭ ኔጌቲቭ የሚሆነው መሽመሽ ነው የሚለውን አንደኛው ሂት አብዞርብድ ባይ ዘ ሲስተም ሂት አብዞርብ ሲያደርግ ሲስተማችን ቼንጂንግ ኪው ምን ይሆናል? ፖዘቲቭ ይሆናል። ቢኮዝ ሂት አግኝቷል ሲስተሙ ሜን ኮንሰርናችን ኦር አውር ሜን ኢንተረስቲ ሲስተም ስለሆነ እሱ የሚያገኘውን ነገር ፖዘቲቭ እንለዋለን፣ የሚያጣውን ነገር ኔጌቲቭ እንለዋለን። ሶ ቼንጂንግ ኪው ኢኳልስቱ ፖዘቲቭ ይሆናል ማለት ነው። እሺ ሁለተኛው ደግሞ ሂት ሪሊዝድ ባይ ዘ ሲስተም ኦር ሉዝ ባይ ዘ ሲስተም። ስለዚህ ሲስተማችን ሂት አጥቷል። ስለዚህ ሂት ካጣ ደግሞ ኔጌቲቭ ነው የሚሆነው። ሶ ቼንጂንግ ኪው ኢኳልስቱ ኔጌቲቭ ይሆናል ማለት ነው። አራተኛውን ያልኳችሁ ወርክ ደን ባይ ዘ ሲስተም ሲስተሙ ኢንቫይሮንመንቱ ላይ ኦር ሰራውንዲንጉ ላይ ምን ሰርቷል? ስራ ሰርቷል። ስራ ከሰራ ኢነርጂ ምን ይላል? ያጣል። ኢነርጂ ካጣ ደግሞ አሁን ለዚህ ለፎርሙላችን ቼንጂን ደብሊው ምን ይሆናል? ኔጌቲቭ። ሶ ቼንጂን ደብሊው ኢኳልስቱ ኔጌቲቭ ይሆናል ማለት ነው። ወርክ ደን ኦን ዘ ሲስተም ሲስተሙ ላይ ስራ ሲሰራ ኮምፕረስ ስናደርገው ማለት ነው፣ ቮሊዩሙ ሲቀንስ ምን ይሆናል? ውስጡ ያሉት ጋዝ ቴምፕሬቸር ይጨምራል። እሱን እንፈልገዋለን። ሶ ቼንጂን ደብሊው ኢኳልስ ቱ ፖዘቲቭ ይሆናል ማለት ነው። ምን ብለን ነበር ቅድም? ቼንጂን ደብሊው ኢኳልስ ቱ ኔጌቲቭ ኦፍ ፕሬዠር ታይምስ ቼንጂን ቮሊዩም ብለናል። ቮሊዩም የሚቀንስ ከሆነ ማይነስ ታይምስ ፕሬዠር ብለናል። ቮሊዩም የሚቀንስ ከሆነ ምን ይሆናል? አሁን ለምሳሌ ሲስተማችን እንደዚህ አይነት ነበር መጀመሪያ። ቮሊዩሙ ቀነሰ ከተባለ እንደዚህ ነው የሚሆነው። ትንሽዬ ይሆናል። ሶ ትንሽዬ ሲሆን ቮሊዩሙ ለምሳሌ ቪ1 ብንል v2 ብንል ቼንጂን ቮሊዩም ማለት ፋይናል v2 ማይነስ ኢኒሻል v1 ነው። ይሄኛው ከትንሽዬ ቁጥር ላይ ትልቅ ቁጥር ስንቀንስ ኔጌቲቭ ነው የምናገኝ። ሲስተሙ ላይ ምን ተሰርቷል? ወርክ ደን ወርክ ስለተሰራበት ምን ይሆነ? ቮሊዩሙ የቀነሰው። ሶ ቮሊዩሙ ከቀነሰ ወርክ ሲሰራበት ኢነርጂ ያገኛል። ይሄኛው ኔጌቲቭ ታይምስ እቺ ኔጌቲቭ አለቻ ኔጌቲቭ ነምበር ትሆንልናለች። ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይሆናል። ፖዘቲቭ እንዲሆንልን ስለምንፈልግ ነው። ቢኮዝ ሲስተሙ ምን አገኝ? ኢነርጂ ስላገኘ ነው እንደዚህ ኔጌቲቭ ፒ ታይምስ ቼንጅ ኢን ቪ የምናደርገው። እሺ ኤግዛምፕል እየሰራን በደንብ ለመረዳት እንሞክር። የመጀመሪያው ኤግዛምፕል ኢፍ 100 ጁል ኦፍ ወርክ ኢዝ ደን ኦን ሲስተም ኤንድ አስ ሪዛልት ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢንክሪዝስ ባይ 74 ጁል ሃው ማች ኦፍ ዘ ኢነርጂ ኢዝ ትራንስፈርድ አስ ሂት ኤንድ ኢን ዊች ዳይሬክሽን። እሺ መጀመሪያ ጊቨናችን እናውጣ። ጊቨን ምን ምን ተሰጥቶናል? 100 ጁል ኦፍ ወርክ ኢዝ ደን ኦን ሲስተም ቼንጂን ደብሊው ተሰጥቶናል። ቼንጂን ደብሊው ኢኳልስ ቱ 100 ጁል ወርክ ኢዝ ደን ኦን ሲስተም ሲስተሙ ላይ ወርክ ተሰርቷል። ስለዚህ ቼንጂን ደብሊውያችን ምን ይሆናል? ፖዘቲቭ ቢኮዝ አወር ሜን ኮንሰርን ኢዝ ዘ ሲስተም ብለናል። ሌላ ደግሞ ኤንድ አስ ኤ ሪዛልት ዘ ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢንክሪዝድ ባይ 74 ጁል በዚህ አማካኝነት ይህን ያክል ወርክ ሲስተሙ ላይ ስለተሰራ የሲስተሙ ኢንተርናል ኢነርጂ በ74 ጁል ጨምሯል። ስለዚህ ፖዘቲቭ ነው ስለጨመረ። እሺ አሁን የተፈለገው ሪኳርዳችን ምንድን ነው? ሃው ማች ኦፍ ዘ ኢነርጂ ኢዝ ትራንስፈርድ አስ ሂት ኤንድ ኢን ዊች ዳይሬክሽን። ያው ቼንጂን ኪው ነው የተጠየቀን። ወደ ውጭ ነው የወጣው ወደ ውስጥ ነው የገባው የሚለውንም ተጠየቀን። ኢን ዊች ዳይሬክሽን። እሺ ወደ ሶሉሽናችን ስንሄድ ሶሉሽን ምን ብለን ነበር? ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢኳልስ ቱ the energy entering to the system through heating plus the work done on the system changing w ተብለናል። ፎርሙላችን ይሄ ነው። እሺ አሁን ከዚህ from this changing q equals to ምን እናረጋለን? changing w ወደዚህ መውሰድ እንችላለን። changing u minus changing w ማግኘት እንችላለን። ኦኬ changing u ምን ተሰጥቶናል? 74 minus the work done on the system 100 ስለዚህ 74 ሲቀነስ 100 ማይነስ 26 ጁል ዲስ ማች አማውንት ኦፍ ሂት ሪሊዝ አርጓል ሲስተሙ ኤን ያክል አማውንት ኦፍ ኢነርጂ ሪሊዝ አርጓል ከሲስተሙ ወደ ሰራውንዲንጉ ወጥቷል ማለት ነው። በኮመን ሴንስ ራሱ እንስራው ብንል ዲስ ማች አማውንት ኦፍ ወርክ ደን ገብቷል ተብሎ የኢንተርናል ኢነርጂ በአጠቃላይ የሲስተሙ ኢንተርናል ኢነርጂ በ74 ብቻ ከጨመረ ለምሳሌ እንደዚህ አርገን ብንሰራ በወርክ ደን አማካኝነት መቶ ያክል ጁል ከገባ በአጠቃላይ ሲስተሙ ኢነርጂ በ74 ብቻ ያክል ከጨመረ
መቶ ገብቶ 74 ብቻ ውስጥ ካለ ኢንተርናል ኢነርጂ ኦፍ ዘ ሲስተም 74 ብቻ ከሆነ ምን በኮመን ሴንስ ራሱ 26ቱ ወደ ውጭ ወጥቷል ማለት ነው። ቢኮዝ ሲስተም ውስጥ ያለው ኢነርጂ 74 ነው። መቶ ገብቶ 74 ከቀረ 26ቱ ወደ ውጭ ወጥቷል ማለት ነው። ሶ ይሄኛው በወርክ ደን አማካኝነት ቼንጂንግ ደብሊው፣ እቺ ደግሞ ቼንጂንግ ኪው ትሆንልናለች። ዲስ ዋን ኢዝ ደ ኢንተርናል ኢነርጂ ቼንጂንግ ደ ኢንተርናል ኢነርጂ ኦር ኢንክሪዝ ኢን ኢንተርናል ኢነርጂ ነው። ሁለቱ እስኪደማመሩ 74 ይመጣል። 100 ገባ መደመር ነው የሚሆነው፣ ይሄ ደግሞ ወጣ መቀነስ ይሆናል 26። ስለዚህ ሁለቱ ሲደማመሩ 74 ይመጣልናል። በኮመን ሴንስም እንደዚህ መስራት እንችላለን። ኦልሬዲ አይዲያ ኮንሰፕቱ ከገባ ማሽ ወደ ሁለተኛ ኤግዛምፕል ሂድ። ኤ ሳምፕል ኦፍ ጋዝ ዳዝ 150 ጁል ኦፍ ወርክ አጌንስት ኢትስ ሰራውንዲንግ ኤንድ ሉዝስ 90 ጁል ኦፍ ኢንተርናል ኤነርጂ ኢን ዘ ፕሮሰስ ዳዝ ዘ ጋዝ ጌን ኦር ሉዝ ሂት ኤንድ ሃው ማች። ኦኬ መጀመሪያ ጊቭናችን እናውጣ እንደተለመዱ። ቼንጂንግ ደብሊው ኤ ሳምፕል ኦፍ ጋዝ ዳዝ 150 ጁል ኦፍ ወርክ አጌንስት ኢትስ ሰራውንዲንግ ሰራውንዲንጉ ላይ ነው ዲስ ማች አማውንት ኦፍ ወርክ የተሰራው። ሶ ቼንጂንግ ደብሊዋችን ምን ይሆናል? ኔጌቲቭ ነው። ኔጌቲቭ 150 ሲስተሙ 150 ጁል ወርክ ከሰራ ሰራውንዲንጉ ላይ ዲስ ማች አማውንት ኦፍ ኢነርጂ ሉዝ አድርጓል ማለት ነው በወርክ ደን አማካኝነት። ሌላ ደግሞ ሉዝ 90 ጁል ኦፍ ኢንተርናል ኢነርጂ ኢን ዘ ፕሮሰስ ኢንተርናል ኢነርጂ ቼንጂን ዩ ብለናል አቷል ነው ሉዝ። ስለዚህ ኔጌቲቭ ይሆናል፣ ኔጌቲቭ 90 ጁል። አሁን ሪኳየርዳችን ምንድን ነው? ደ ሪኳየርድ ዳዝ ዘ ጋዝ ጌን ኦር ሉዝ ሂት ኤንድ ሃው ማች ሂት ቼንጂንግ ኪው ምን ያክል ሂት እንዳጣ ወይም ምን ያክል ሂት እንዳገኘ እንድንሰራ ነው የተፈለግነው። እሺ ወደ ሶሉሽናችን ስንሄድ ሶሉሽን ፎርሙላችሁ ምንድን ነው የሚለው? ዘ ኢንክሪዝ ኢን ኢንተርናል ኢነርጂ ኦፍ ዘ ሲስተም ኢኳልስ ቱ ዘ ሰም ኦፍ ኢነርጂ ኢንተሪንግ ቱ ዘ ሲስተም ስሩ ሂቲንግ ያው ወደ ሲስተሙ የገባው በሂቲንግ አማካኝነት ፕላስ ዘ ወርክ ደን ኦን ዘ ሲስተም ቼንጂንግ ደብሊው ተብለናል። ኢንተርናል ኢነርጂ 90 ጁል ያክል አተናላ 90 ጁል ኔጌቲቭ እናደርጋለን ቢኮዝ ስላጣ ማለት ነው ሲስተሙ ስላጣ። ኢኳልስ ቱ ቼንጂንግ ኪው እንድንፈልግ ነው የተፈለገው አልታወቀም፣ ፕላስ ኔጌቲቭ 150 ጁል። እሺ አሁን እቺ ኔጌቲቭ 150 ወደዚህ ብናመጣት ምን እናገኛለን? ቼንጂንግ ኪው ኢኳልስ ቱ 90 ኔጌቲቭ ነበር ወደ ሲመጣ ፖዚቲቭ ይሆናል ፕላስ 150 ስንደማምረው ቼንጂንግ ኪው ስንት ይመጣል? 60 ጁል እናገኛለን። ስለዚህ አሁን ቼንጂንግ ኪው ምንድን ነው? ፖዚቲቭ ነው ይመጣልን። ሲስተማችን ዚስ ማች አማውንት ኦፍ ሂት አግኝቷል ማለት ነው። ሂት አር አብዞርቭድ ፎር ዲስ ቱ ወከር ይሄኛ ወከር እንዲያደርግ ዲስ ማች አማውንት ኦፍ ወርክ ሰራውንዲንግ ላይ ተሰርቶ ይሄ እንዲቀንስ ከተፈለገ ዲስ ማች አማውንት ኦፍ ሂት መገኘት መቻል አለበት ነው። ይህን ይመስላል አሰራሩ።